ዛሬ አዲስ አበባ ላይ ላስጀመርነው የኮሪደር ልማት ጽዱ ኢትዮጵያ ጽዱ ከተማ ልንገነባ ይገባል በሚል ሐሳብ በአንድ ጀምበር 50 ሚሊዮን ብር እንሰብስብ ብለን ዛሬ ከንጋት ጀምሮ እንቅስቃሴ ተጀምሯል። ኢትዮጵያ 120 ሚሊዮን የሚጠጋ ህዝብ አላት። ከነዚህ መካከል 50 ሺህ አንድ አንድ ሺህ ብር ቢያዋጣ ዛሬ 50 ሚሊዮን ብር እናዋጣለን። ምናልባት ጀግኖች ከበዙልንና 1 ሚሊዮን ሰው አንድ አንድ ሺህ ቢያዋጣ ዛሬ እስከ ማታ 100 ሚሊዮን ብር እናዋጣለን። ይህ ስራ ለሁላችን በእጅጉ አስፈላጊ ነው። ገንዘባችን ሳናወጣ ላባችንን ሳናፈስ ሳንደክም ያማረን ነገር ማየት እንደማይቻል የባህር ዳር ድልድይ ምስክር ነውና መላው የኢትዮጵያ ህዝብ ዛሬ በመናደርገው ጽዱ ኢትዮጵያን ለማስጀመር ለሚሰባሰበው ገንዘብ በዚህ ስፍራ ያላችሁም በመላው ሀገሪቱ ያላችሁ ሀገር ወዳድ ዜጎች አንድ አንድ ሺህ ብር ከዚያም በላይ የምትችሉ በተከፈተው የባንክ አካውንት በማስገባት ንቅናቄውን እንድናሳልጥ በአዲስ አበባ የጀመርነው ነገ በባህር ዳር እንድንደግመው አደራ ልላችሁ ፈልጋለሁ።